ተመረቀው ስራ ማገኙ በተመረቁበት መስክ የሚከፈላቸው ክፍያ ለኑሯቸው ወጪ አልበቃያላቸው የስራ መስክ ቀይረው የሚኖር ወጣቶች ቤት ይቁጠራቸው በአብዛኛው ሁኔታ ከከፍተኛ ትምህርት ተቋማት ተመርቆ ለሚወጣው ባለ ዲግሪ ደሞዝ ተብሎ የሚቀርበው ክፍያ ቤት ክራይን እንኳን የማይሸፍን አሽማቃቂ በመሆኑ ደጋፊ ቤተሰብ የሌለን የምንወደውና የለፋንበትን መስክ ለመቀቀ እየተገደድን ነው ይላሉ ተመራቂዎቹ በተመራቂ ተማሪዎች ላይ የተፈጠረው ስራ አጥነትና የክፍያ ማነስ እያስከተለ ያለው ቀውስ በአገር ደረጃ ብሔራዊ ውይይት ይፈልጋል ይላሉ ሞራኑ ሄኖክ አስራት ተነታኒውን አዘጋጅቶታል ያማል በጣም ያናዳል ስለምትወደው ነገር ሳይሆን የምትሰራው ብር ስለሚያስፈልግ መኖር ስላለብ ብቻ ይሆናል ማለት ከዚህ በፊት የተማረ ምን አይነት የስራ ኦፖርቹኒቲ ምን አይነት ነገሮች ሲያገኝ እንደነበረ በእናቶች ባባቶቻችን እናቃለን የሚመለከተው አካል መንግስትም ሊሆን ይችላል ትምህርት ሚኒስቴርም ሊሆን ይችላል የሆነ መላ መፍጠር አለበት አለበለዚያ የሚመጡት ጄኔሬሽኖች መማራችን ዋትስ ፖይንት የተባለ እነሱ መማርን እንዲጣሉ የተደረገ በኋላ አገሪቱ የተማረ በጣም በሚያስፈልጋት ሰዓት ላይ ብዙ ነገር ሉዝ እንዳናረግ በዛውት ጌታቸው ትባላለች በኮምፒውተር ሳይንስ በጥሩ ነጥብ ከተመረቀች በኋላ 2500 ብር ደሞዝ ያስገኛላት ስራ ወጫን ሸፍኖ ሊያኖራት ባለመቻሉ የምትወደው መስክ ለመተው ተገደደች ይሄ ሁሌም ውስጥን የምትታመምበት እውነት እንደሆነ ተናገራለች ስማርም በጣም ወድጀው 36 ላይ ነበር በጣም ነበር የሚያስደነግጠው አጀሬም ደርሰት 2200 100 እንደዛ ነገር ነበር ቤተሰቦቼ ነበር የሚደጉሙ በዛ ደሞስ የቤት ክራይ ከፍለ ምግብ አለ ትራንስፖርት አለ በጣም የማይሆን ብለዚህ ደሞስ ነው ያን ያህል ይለፋ ነው ያንን ስራ ትቼ ቤቲንግ ምናምን ካሸር ለጊዜው በየገቦበት ስራ በሚገርም ሁኔታ በጣም ደሞዝ የተሻለ ነው ቦነስ አለው ሲበላ ቲፒ ሰጥቷል ምናምን የሚያፈልገው ነገር በበቂ ሁኔታ መሸፈን ቻልኩ ማለት ሌላው መማር አልነበረብኝም እንዴ ብዬ ሰነፍ ጥያቄ እንዳነሳ የሚያስገድደኝ እኔ ስማር በተቃራኒው ስራ ላይ ተስማርተ የከረመችው ማትሪካል መጣላት ጓደኛዬ የኢኮኖሚ ደረጃ ነው ትላለች ለአብረን የተማርን አንድ ጓደኛዬ ነበረች ማትሪካል መጣላት 8 ወር የኬክ ያ ሰለጠነች እኔ 11 12 ከዛ 4 አመት 6 አመት ጨርሼ ሲወጣ እሷ የ30 ሺህ ብር ደሞዝተኛውን አጠበቀች መኪና አላት ምናምን ከ10 የወደቁት ከ12 ተተው ይቀሩት የመስተንግዶ የሞባይል ጥገና ምናምን ትንንሽ ራይድ ምናምን እየሰሩ ያገኙት ያሉት ነገርና እኛ ኑሮ አመት አቃጥለን እየኖርን ያለነው ኑሮ በጣም አይገናኝም በወደኩ 10ኛ ክፍል ብለን እስክንመኝ ድረስ ያደረሰ ደረጃ ደርሷል ሌላው ስሟን መግለጽ ያልፈለገችው የማርኬቲንግ ተመራቂ በተመረቀችበት መስክ የምታገኘው የ4000 ብር ደሞዝ ከቤት ኪራይና ከትራንስፖርት መዝለል ስላልቻለና እሷን ለማስተማር የቤቷን ካርታ ላስያዘችው እናቷ መድረስ ስለነበረባት ቀድማት ሰራው ደነበረበት የምሽት ክበብ አስተናጋጅነቷ መመለሷን ተናገራለች እኔ የተወለድኩት ዲላ ነው የተማርኩት ዘርቻ ውስጥ ነው ተከራይቼ ነበር የምኖረው የተመረኩት በማርኬቲንግ ነው እናቴ ናት ቤቷን አስይዛ ነበር ተበድራ የላከችልኝ የምማረው ስራ ለማግኘት በጣም ከባድ ነበር እስከማገኝ ድረስ ዘርቻ ውስጥ የሚገኝ ክለብ ውስጥ ማታ ማታ ያስተናግድኩኝ ሰራ ነበር እየተማርኩኝ የላከችልኝ የነበረችው እናቴ ድጋሚ ደግሞ ስራ ፈለጋ ላከልኝ ምትጨርሽም ነው ማስቸገር አልፈልግም ነበር ከዛ በኋላ በተመረኩበት ስራ ገኘ 4000 ብር ነበር ደሞዙ 3000 ብር ነበር ቤት የተከራየሁት ከዛ ደግሞ 1000 ብር ለትራንስፖርት ነው የሚሆነው ለኔ ነገር ለማቻቻል ብዙ ሞክራለሁኝ ስፔሻል ለእናቴ ነበረች የላከችልኝ ስራ የነበረው ከባድ ሲሆንብኝ ተመልሼ መጀመሪያ ሰራበት የነበረው ክለብ ገባው ምክንያት እናቴ ተበድራ የላከችልኝ ብር አለ ስቲል ቤቱ እንደተያዘ ነው አሁን ተመልሼ እናቴን ያስቸገርኳት ነው እና ተመልሼ ክለብ ገባው ቲፕ በጣም ተሰራ ከተባለ እስከ 500 ድረስ እናገኛለን በሱ ገቢም ነው የእናቴን ብድር የከፈልኩላት ካርታውን አስበልሽላታለሁ እንደ ቤዛይት ሁሉ ይህችኛዋም የማርኬቲንግ ተመራቂ ወራት በፈጀ ጊዜ የጸጉር ሙያ ተምራ ህይወቷን የቀየረችው የቀድሞ ወዳጇ የኢኮኖሚ ደረጃ መማር ድህነትን ያራግፋል የሚለው ጊዜ አለፈበት ማለት ነው ብዬ እንዳስብ አስገድዶኛል ትላለች ወይ በጣም ፔንፉል ነው እንደዚህ በተመረቀበት ስራ የሚሰራ ሰው ሳይ በጣም የሚቀናው በተለይ 10ኛ ክፍል ውጤት ሳይመጣላቸው እኔ ውጤት መጥቶልኝ ያኔ ደስታ ነበረ ለእኛ ውጤት መምጣቱ የጸጉር ሙያ ተምራ ለስድስት ወር ተቀጥራ ተወሰነ ሰርታ ከዛ የራሷን ከፍታ ባለሀብት ሆነች ልጅ አውቃለሁ ቢያንስ ሲስተሙ ቢስተካከል ሌላ ቅንጦት ነገር ምናምን አይደለም መሰረታዊ ፍላጎት ማሟላት የሚችሉበት ነገር ቢስተካከል ምክንያቱም ይህን የተሻለ ብር አገኘሁኝ ብዬ ክለብ መቅረት አልፈልግም ልክ እንደኔ ደግሞ የተለያየ ቦታ ገብተው እዛው የቀሩ ልጆች ይኖራሉ ከባህር ዳር በተመረቀችበት በጋዜጠኝነትና ኮሚኒኬሽን ስራ ለመፈለግ አዲስ አበባ የመጣችው አለምወርቅ ደግሞ በዜሮ ዓመት የስራ ልምድ የማገኘው ደሞዝ ከ2500 ብር አላልፍ ሲለኝ የምወደውን ሙያ ትቼ ራይድ ውስጥ በዳታ ኢንኮደርነት ተቀጥሬያለሁ ትላለች በኮሚኒኬሽንና ሚዲያ ጥናት ጆርናሊዝም በ2011 ነው ግራጁዌት ያደረኩት 2500 ነው ያሉኝ በ2500 ደግሞ እኔ መኖር አልችልም ስለማያኖረኝ ሌላ ስራ ፈለግ ከዛ ራይድ ውስጥ ገባሁ
ማለት ነው ራይት ኮል ሴንተር ሰራ ነበር ለስድስት ወር ከዛ ወደ ሄድ ኦፊስ ፋይናንስ ዲፓርትመንት ዳታ ኢንኮደር ሆንኩ ማለት ነው ከዛ በዛ ደሞዝ ነው የምኖረው የቢክሬን የከፈልኩ ሌላ ወጪዎችን እየቻልኩ ማለት ነው ሲጀመር ነው ፈልጌ ነው ተማርኩት ግን ከወጣ በኋላ እንደፈለኩት አልሆነልኝ የሚሰራ አድሉ ማስታወቂያዎች ብዙ ጊዜ አይወጡም ቢወጡም ደሞዙ ዝቅተኛ ነው ማኖርም የሚችል አይደለም እኛ ፋሚሊ ክፍለ ሀገር ኑሮ ቤተሰቦቻቸው እዚህ የኖሩ ራሱ ስለማይሆንላቸው ማቃቸው ጓደኞች አሉኝ አሁን ለምሳሌ ደሞዙ አንችልም እኛ ፋሚሊዎቻችን መርዳት አለብን ምናምን ብለው ሌላ ስራ የሚሰሩ ማለት ነው አለምም እሷ ማትሪክስ ይመጣላት ማትሪክ የቀረበት የቅርብ ጓደኛዋ ሁለት ዓመት ቴክኒክና ሙያ ተምሮ ወደ ስራ በመግባቱ አሁን የመኪና ማጠቢያ ክፍቶት ሰራተኞች ቀጥሮ ቤተሰብ መስርቶ የተሻለ ኑሮ ሲኖር ስታይ ጊዜን አቃጥያለሁ እንደ የሚል እረፍት የሚነሳ ጥያቄ እንደሚመጣባት ነግራናለች ሌላው እንደ አለም ጋዜጠኝነትና ኮሙኒኬሽን የተማረው የደቡብ ጎንደር ልጅ የሆነው መሐመድ አዲስ አበባ መጥቶ በተመረቀበት ስራ ፈልጎ ለማግኘት የቀን ስራና ከደንቦች ጋር እየተሯሯጡ ጨርቅ መሸጥን ጨምሮ ያልሰራው ስራ የለም ስላልተሳካለት ወደ ሀገሩ ሆሮታ ተመልሷል መኖር አለብህ ስለሚርብህ እኔ ዲግሪ ጭኛለሁ ብለህ ቀን ስራ አትንቅም የሚለው መሐመድ የገጠር ልጅ ስለሆንኩ ግብርና ለሞክር ባስብም ተምሬ እርሻ የሚለው ሐሳብ እረበሸኝ በዚያ ላይ ያልተማረው ህብረተሰብ ይሄን አይቀበልም ብሎናል መሐመድ ጋር ወደ ጎንደር ስንደውል በአጋጣሚ የባጃጅ መንጃ ፈቃድ እያወጣ የነበረ ሲሆን ከሁሉም በላይ የሚያሳስበው በአካባቢው እሱና ምስሎቹን እያዩ ትምህርት እያቆሙ ያሉ ተማሪዎች መኖራቸው መሆኑን ነግሮናል የእሱ መኖሪያ በሚገኝበት ሰፈር እንኳን 27 ልጆች ከ9ኛ ክፍል ማቋረጣቸውን ነግሮናል ከእኔ ጋር አቋርጦ 8ኛ ክፍል መንጃ ፈቃድ እናውጣ ምናምን ብሎ ትምህርቴን አስቀድሜ ቀረው እሱ መንጃ ፈቃድ አውጥቶ ነበዱላ ገዝቶ ቤት ገዝቶ ወረታ ላይ ወልዶ ተቀምጦ የሚገርም ነገር አሁን አሉ የሚገርም እኔ ጋር መንጃ ፈቃድ የሚያወጡ አሁን ከ8 ያቋረጡ በፍርድ ድንኳን የሚያሰሩ ማለት ነው በብራቸው ከፍለው ይህ መማርና የእነሱ መማር ምንም ልዩነት የለም በቃ 2000 ብር ከፍሎ የ10ኛ ክፍል ካል ይሰራላቸዋል እኮ ያ ነገር ያወጣሉ አየሁ የሚገርም ከኛ አካባቢ ቆጥረ ነው 9ኛ ክፍል ብቻ ያቋረጠው ማለት ነው የሰፈር ማውቃቸው እዚያ ብቻ ያሉት ቁጥራቸው 27 ነው እንግዲህ የተማሩት እነሱ የደረሱ ወደ ምንጫችን ብዙ ዞር ይሻላል የግል ስራችን እንሰራለን ብሎ ማለት ነው የህሊና ቁስል ነው ተደማምሮ ያመሃል የመማር ዋጋ እንደዚህ ሆነ እነዚህ የሚወዱትና የተመረቁበት ሙያ ከብዙ ዓመታት በኋላ የሰጣቸው ክፍያ ሊያኖራቸው ስላልቻለ ትምህርት ወደማይጠይቁ ግን የተሻለ ወደሚከፍሉ ሙያዎች ለመሄድ የተገደዱ ምሩቃን የበርካታ የሀገራችን ወጣቶች ማሳያ ናቸው በአዲስ አበባ ዩኒቨርሲቲ የስነ ትምህርትና ባህሪ ኮሌጅ መምህር ፕሮፌሰር ጥሩሰው ተፈራ ይሄ ብሔራዊ ውይይት የሚፈልግ አደገኛ ችግር ነው ይላሉ ችግሩ ዘርፈ ብዙ ቢሆንም በዋናነት ለ30 ዓመታት ተግባራዊ ሆኖ የቆየው የትምህርት ስርዓት የችግሩ መንስኤ ነው ብለዋል በግልም በመንግስትም ትምህርት ቤቶች የትምህርቱ ጥራት በመውደቁ የሚመረቀው የሰው ኃይል ብቁ ባለመሆኑ የመንግስትም የግልም ቀጣሪዎች ምሩቃኑን አይፈልጉም ብለዋል የሚወጣው የሰው ኃይልም ገበያውን ከግምት ያስገባ አይደለም ተመርቆ ሲወጣ ሊሰራ የማይችለውን ሰው ሲያመርት ነበር ከፍተኛ ትምህርት ተቋሙ ሲሉ ነግረውናል በዘላቂነት ችግሩን ለመቅረፍ አዲስ እየተዘጋጀ ያለው የትምህርት ፖሊሲ ይህን ሁሉ ከግምት ያስገባ ነው ብለዋል ብቁ ተቀጣሪ ብቻ ሳይሆን ስራ ፈጣሪ ሀገሪቱ ልትቀጥረው የምትችል የሰው ኃይል የመንግስትና የግል ዩኒቨርሲቲዎች ጥራት ሌሎችንም አስፈላጊ መስፈርቶች ያሟላ የትምህርት ፖሊሲ እየተዘጋጀ ነው ብለዋል ይሄ እንግዲህ የብዙ ባለድርሻ አካላትን ተግባቦት የሚጠይቅ ነው አብሮ መስራት የሚጠይቅ ነገር ነው በተለይ እነዚህ የከፍተኛ ትምህርት ተቋማት የቴክኒክና ሙያ ተቋማት እዚህ ላይ ትልቅ ጥረት ማድረግ አለባቸው በተቻለ መጠን ቀጣሪ ድርጅቶች ጋር አብረን ተመራቂዎች በሚወጡበት ጊዜ እንግዳ እንዳይሆኑ ደግሞ የተግባራዊ ልምምድ የማድረግ የስራ ልምድ እንዲኖራቸው አድርጎ ከዚያ በኋላ ስራም ቦታ ይኖራቸዋል ማለት ነው አሁን ሌላ ሀገር የሚደረገው ይሄ ነው ኦልሬዲ ኮሌጅ ውስጥ እያሉ አታችመንት ይኖራቸዋል ሲወጡ ምንም ችግር የለም የስራ ችግር አይኖርም ማለት ነው በአጠቃላይ ምሩቃን ዝግጅት በምናደርግበት ጊዜ ከማክሮ ኢኮኖሚ ጋራ አላይንድ መሆን አለበት አሁን ብዙ በኢንጂኒሪንግ 70-30 የሚል አይነት የፖሊሲ በከፍተኛ ትምህርት ወጥቶ በብዛት ወጡ ተመረቁ የዛን ጊዜ የነበረው እንቅስቃሴ ኮንስትራክሽን ላይ ብዙ ፖሲቢሊቲ ነበረ የሚል ሀሳብ ነው ግን ሁሉንም ግብርናንም ማኒፋክቸሪንግ ሰርቪስ ኢንዱስትሪውንም ያማከለ ዝግጅት ነው መደረግ ያለበት የመንግስትና የግል ባለሀብቶች ቅንጅት በጣም አስፈላጊ ነው በዚያ አኳያ የትምህርት ስርዓቱን በዚያ መልክ መዘርጋት አለበት ተመራቂዎችም ወጥቶ ስርዓት እንዳይሆኑ ለማድረግ ከወዲሁ ምክክር ያስፈልጋል ሀገራችን እያስተናገደች ያለችው ተፈጥሯዊና ሰው ሰራሽ ችግርም ተጨምሮ ማክሮ ኢኮኖሚውን ከፍተኛ ተጽዕኖ አሳድሮበታል የሚሉት ፕሮፌሰር ጥሩሰው ይህንን አስቸጋሪ ሁኔታ ልንቀየረው የምንችለው ችግር መሆኑን ስናምን ነውና ጨለምተኛ ሆነን መቆየት የለብንም ይላሉ። እርግጥ የአሁኑ ምሩቃን የአሁኑን የኑሮ ሁኔታ መቋቋም በጣም ያስቸግራቸዋል። የሚያገኙት በቂ አይደለም። የተለየ ምሩቃንን የማበረታታት ሁኔታ ቢኖር አለበት። ትንሽ
ለየት ያለ አሰራር እየመጀመር ይኖርባቸዋል። ብዙ አይዲያ ያላቸው ልጆች አሉ። ብዙ የመስራት አቅም ያላቸው ልጆች አሉ። ብዙ አዳዲስ ነገሮች መፍጠር ችሎታ ያላቸው አሉ። ስለዚህ ደግሞ ባንኮች የብድር አገልግሎት ፕሮቪዥን ቢኖር የበለጠ ስራ አጡን ሊቀንስ ይችላል ብዬ ነው የምገምተው። እንደውም ለሀገራችን የማክሮ ኢኮኖሚ እድገትም ትልቅ አስተዋጽኦ ሊያደርጉ ይችላሉ። ይሄ የሚያሰነፍስ ጉዳይ በቂ ፋይናንስ አቬለብል ማድረግ ጠቃሚ ነው ብዬ ነው የምገምተው። ለዚህ ችግር ምን መደረግ አለበት የሚለው ናሽናል ዳያሎግ መኖር አለበት። ተከታሪዎችን ጭምር ኢንቮልቭ ያደረገ ሀገራዊ ይካሄድ ሆነው ብዬ ነው የምገምተው። መንግስትም በቻለው መጠን የግል ድርጅቶችም ከትርፋቸው ቀንሰው የሚያኖር ደሞዝ ለተቀጣሪዎች እንዲከፍሉ ያስፈልጋል የሚሉት ፕሮፌሰር ጥሩሰው፣ አለበለዚያ ስራው ከመበደሉ ባሻገር አሁንም በከፍተኛ ሁኔታ የተስፋፋ ሙስና ተባብሶ መጨመሩ አይቀርም ብለዋል። መንግስት ብድር ማመቻቸትን የመሳሰሉ የተለያዩ ዘዴዎችን በመፍጠር ተመርቆ እየተከፋ ያለውን ኃይል ሊታደገው ይገባል የሚሉት ፕሮፌሰር ጥሩሰው፣ የተመረቀው ኃይልም ራሱን በክህሎት በማዳበርና ስራ ፈጣሪ በመሆን ችግሩን ለማሸነፍ መንቀሳቀስ እንጂ መቆዘም የለበትም ሲሉ ምክራቸውን አስተላልፈዋል። መጀመሪያ ወደ ሰላም እና መረጋጋት ሀገሪቷ መመለስ አለባት። ብዙ የምናቋቁማቸው ነገሮች አሉ። ማንም ቢሆን የግልም ሆነ የመንግስት ቀጣሪ የሚከፍሉት ክፍያ ከኑሮ ሁኔታ ጋር የተገናዘበ እንዲሆን አግባብ ያለው እንዲያደርጉ እመክራለሁ፣ በተቻለ መጠን እንደ ዜጋ። ይሄ ካልሆነ ግን ተቀጣሪዎች ደግሞ ሌላ ስራ ሊፈልጉ ይችላሉ፣ ተጨማሪ ስራ፣ ምክንያቱም በአንዱ ስራ ብቻ መቋቋም ስለማይችሉ። ይሄ ደግሞ የስራውን ጥራት ያበላሻል ማለት ነው። አሁን ለምሳሌ መምህራን በመደበኛ ትምህርት እየተማሩ የሚያገኙ ደሞዝ በቂ ስላልሆነ ከትምህርት በኋላ ባጃጅን ይነዷሉ። ምክንያቱም ቤተሰቡን ለመብራት አይችልም። ያ ገንዘብ በቂ አይደለም። ከቤት ካይም ለአዝቤዛ ለልጆች ትምህርት ውሎ አይሆን። ስለዚህ በቂ ዝግጅት ሳያደርጉ ማለት ነው ወደ ትምህርት ቤት ሲመጡ። ስለዚህ በራሱ ቀጣሪው ሊጎዳ ይችላል። ይህንን በማገናዘብ የኑሮ ሁኔታ ጋር የተገናዘበ ደሞዝ እና ኢንሴንቲቭ መስጠት ተሻለ ነው ብዬ ነው ምግብ። ቀጣሪ ድርጅትም እኮ ውጤታማ የሚሆነው ለድርጅቱ ሰራተኞች እኮ በብቃት ሲሰሩለት ነው። አለበለዚያ እየተራቡ እየተጠሙ ምን አመርቂ ስራ ይሰራሉ? አንድ ሀገር ካልተማረ ኃይል ማደግ ይቸግራታል። ተማራ ሐኪም ያስፈልጋታል። የህግ ባለሙያም፣ ጋዜጠኛም፣ የኮምፒውተር ሳይንስ፣ የምህንድስናና የማርኬቲንግ ባለሙያም የግድ ያስፈልጋታል። እነዚህንና ሌሎችንም የተማሩ ሙያተኞች የምትገፋ ሀገር ነገዋ አስጊ ነው።